تكمت حارات تكن هلتشي أسرع سوستام تمهرت بودك تلاليت بسامين الزلاي زغناي تكات تفز أمم أبريتانيو يهوات بودن بسامين الزلاي يكهدت تورسي سابق إلاما كادر رغاتشو يهاجر زووش مكاكل عندوناتشو متوالكا درجان بسام ساتشو اندم ياستاو سوت كونا وتادراوي كهدتو بساو لجوش لاي لدرقنا لتاسبي مايشلن يقفا قدادل يتكتل نبر كموتم موت كبرال لونا بمكينا مدفت اتقن لهلينا لتاسب يمي كفدنو لياوم بو تادراوي كالكيدان تماملو باند يكأورو قد قادوست خايا عمتاتن ياسال فبالنجر بمكينا بتن يوبت يدفت تالتفلو يمي تاسب ايدلم متوالك درج هنيتاون ياستاوسونال مكينا ندبتا انيام شوفيرنن انيام شوفيرنن اني موت حلو انجي وغاني لا انزي لان نقر يدرقال اي درقم منان لببتي يبي مدون ازا شنقلاتا جون نتيجي تيجو يموتو لجوج بات عملو يتزمع اني انبي موت شارين نبار كوادنيو تيجا ناي اندرقيد نو شارقو بين نبارو متوالكا درج جانبسا الشباري هوات بسينو تراك سيد باتشو بتأمر ترفونو يهنن مسكرنات يساتوت هونجن نغرو تاك ايروال لموت يتزاقا جولات ود ناتا غراتشو حكما تنكواكوا ادناتشوالج النام بولو جنبار تسلفو تلاتن موج عمقبيا ياساتوتنا يقدلاتشون كموت تملسو متو يقدلوت يقنيال يعني بسينو نبري دوبين يغريت سبرو نبرنا ስለዚህ ከዛም በኋላ ከጉዳ አገግሜ ድርድዋ ህክምና ተንቼ ነበር ለስድስት ወር ከዛ ድኜ እኔ ሀገሬን አሁንም ያው ለማሞት መስዋዕት ለማክፈል ወደ ግንባር የመጣሁት ሀገር ሲኖር ነው ሁሉም ነገር የሚኖረው ሀገር ከሌለ ማንም ሰው መኖር ስለማይችል በሚችለው አቅም እኔ አሁን ከአሁን በኋላም ቢሆን እስከመጨረሻ ህይወቴ እስከሚሰዋ ድረስ ለሀገሬ ዳር ድንበር ቆሜ በሚችለው ሁኔታ መታገል አለብኝ አሁን የመጣሁት በወሎ ግንባር ነው አለሁት እና በወሎ ግንባር ያው ጁንታ እየሮጠ ነው እንዳትልግት እየሮተ ነው እየተከተለ ዘባቅ መሬቱን እየመተ ነው እስከመጨረሻ ድረስ የሚሞቱን የሚንገለው ገለን የሚማረከው ማርከን ለሀገራችን ሰላም ለማድረግ ሁላችንም ቀለሊት ሳንተኛ ነው እናደረው ስለዚህ ከሀገሬ ውጭ ምንም ሲልሌ ነው በልግ ነው ተመልሼ መጣሁ ወደዚህ ግንባር አንበሳው መቶ አለቃ ደረጀ በተሰለፉበት ግንባር ያቆሰላቸውን ለመቅበር የቀደመ ህመማቸውንና ስሜታቸውን ተቋቁመው ብርድና ቁሩን ረሃብና ጥሙን ከቁብ ሳይቆጥሩ ከፊት አሁንም ዳግም ለሞትና ለድል ተሰልፈዋል ደብረሲን አካባቢ በጣም ብርድ ነበር በዛ አግሪ በጣም አመኝ ነበር ማታ ማታ ፋሻ እየተቀለልኩበት ፋሻ ተቅልዬ እዛ ላይ ካልሲ ምናምን ሌላ ሱሪ ከስር ደርቤ ነው የሚተኛው እና በብርድ በጣም አጥንቴ ተነስቶብኝ ነበር ግን ምንም መስሎ አልታየኝም ማለት ከዚህ በፊትም ህይወት የተሰዋ ማለ የሞተ ማለ እኔ እግር እንኳን ባይኖረኝ እኔ በክራንች መጥቼ እዚህ ግንባር ላይ ቢዋጋ ደስ ለኛ ያዩት ነገር ስላለ በሰሜን እዝ ላይ የተደረገው ድርጊት ያንን ቁጭት ለማወጣት ነው የተመለሸ የመጣው በመውራል ወታደር የሚኖረውም የሚሞተውም ለሀገሩ ነው የሚሉት አንበሳው መቶ አለቃ ደረጀ አንበሳ የኢትዮጵያ ህዝብ ሞራልና ፍቅር የልብ ስንቅ መሆኑን በከፍተኛ ኩራት ይመሰክራሉ ከሃዲውና አሸባሪው ቡድንም በቅርቡ እስከወዲያኛው ለመቅበር ከህዝባቸውና ከሰራዊቱ ጋር ያላቸው ሞራል የጋለና የተንቀለቀለ መሆኑን በወታደራዊ ወኔና ግርማ ሞገስ መሰከረነት ይሰጡበታል እኔ በበኩሌ ሆነ ሌላ ጓዶችም ይሄን ድባቅ መሬት ለማምጣት የጁንታ ወደ አለም ሚል ሰው የለም አጋር የብዙአችን ደግሞ ትኩስ ምግብ ምን በሬ ተከውን እንጀራ ራሱ ትኩስ እንጀራ ከአዲስ አበባ እስከዚህ ድረስ የሚመጣልን ነገር እኛ ከዚህ በላይ ሞራል መኖር አለብን ከዚህ በታች መኖር የለብንም በትንሽ ጊዜ ድባቅ መሬቱ እንድመታና ቀብሩን እንድናሳምር እንደተነሳሳ ኢትዮጵያ ህዝብ ከጎናችን ሆኖ እኛም ወደፊት እንገዘግዝና ምሷት የተከፈለ እነሱን ድባቅ መሬት እንድመታ አጋራችን እንደሆነ ኢትዮጵያ ህዝብ አመሰግናለሁ ሀገር የምታጌጥና በክብሯ የምትቀጥለው እንደ መቶ አለቃ ደረጀ ባሉ አንበሳ ጀግኖች ነው በሲኖትራክ በተኙበት ተሄዶባቸው ሞትን ሽረው ገዳይን በሚገድሉ አናብስቶች